የስልካችሁን ባትሪ ለረጅም ጊዜ መጠቀም የምትፈልጉ ከሆነ ይህን ነገር ማወቅ አለባችሁ እኛ እንደ ቀላል የምናያቸው ነገር ግን ለባትሪያችን እድሜ ወሳኝ ምን ያላቸውን ስምንት ነጥቦች ይላችሁ ቀርብ ያለው እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ ሰላም ሰላም የዩቲብ ቻናል የቤተሰቦችና ተከታታዮች እንዴት ናችሁ እግዚአብሔር መዝገን እኔ በጣም ደናነኝ እናንተን በያላችሁበት ባለም ጫፍሉ ሁሉ ሰላማችሁ ብዛልኝ ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ የዛሬ መረጃ በጣም ወሳኝነት አለው በመግባይ ላይ እንዳያችሁት የስልካችሁን ባትሪ ለረጅም ጊዜ መጠቀም የምትፈልጉ ከሆነ እነዚህን ነገሮች ማወቅ አለባችሁ በጣም ለስልካችን ባትሪ እድሜ መራዛም ወሳኝ ሚና ያላችሁን ስምንት ጥቦች ይላችሁ ያለው እና እንደሚመቻች እርግጠኛ ነኝ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ ወደ ዛሬው መረጃ ከመግባት በፊት ግን ቻናል ላይ አዲስ የሆናችሁ ማለትም ቻናላችንን ሰብስክራይብ ያላደረጋችሁ ቤተሰቦች ካላችሁ እንኳን ወደ ዩቲዩብ ቻናል በሰላም መጣችሁ ቻናሉን ሰብስክራይብ በማድረግና እና ከጎኑ የምትመጣ የደወል ምልክት አለች እሷን የደወል ምልክት ተጭናችሁ ኦን ላይ በምታደርጉበት ሰዓት ማንኛውም የሚለቃችሁ ቪዲዮዎች አመልጣችሁን በኖቲፊኬሽን መልክ ይደርሳችኋል ማለት ነው እንዲሁም ደግሞ ቪዲዮን ከወደዳችሁ ላይክ ማድረግ እና እንዲደርስ ሼር በማድረግ ቪዲዮ ለሌሎች እንዲደርስ ማድረግ ትችላላችሁ ማለት ነው እሺ ወደ መረጃው ስገባ እንደነገር ኳችሁ የስልካችን ባትሪ እድሜ ለማራዘም በጣም ወሳኝ ምን ያላቸውን ስምን ነጥቦች ይችላችሁ ቀርብ ያለው እያንዳንዱን መንገድ በማየት የስልካችን እድሜ የባትሪ አፍሳሚ ድረስ አብሯችሁን ቆዩ እሺ ከአንደኛ ስቴፕ ነው የምጀምሮ ማለት ነው በአንደኛ አንደኛ ደረጃ ላይ ያስኩት ስልካችሁ በብዛት ዜሮ ፐርሰንት ብሎ እስኪዘጋ ድረስ መጠቀም ይህ በጣም ለስልካችን ባትሪ በጣም መጥፎ አጠቃቀም ነው ይልቁንስ አንዳንዴ ልክ ፐርሰንት በሚሆንበት ሰዓት ማንኛውም ነገር መጠቀም ማውቀው አለብን። ምክንያቱም 0 ብሎ እስኪዘጋ ድረስ መጠቀም ለስልካችን ለጊዜው ላይታወቅ ይችላል ግን እድሜውን በጣም ሊያሳጥርብን ስለሚችል ይህን ነገር በጣም መጠንቀቅ አለብን ማለት ነው ስለዚህ ልክ 20 በሚሆንበት ሰዓት ማንኛውም ነገር አቁመን ለመሰካት ጊዜ ካገኘን ወዲያው ስልካችን መሰካት አለብን ማለት ነው ሁለተኛው ነገር ደግሞ ስልካችን በሚሞቁበት ሰዓት በፍጹም አለመጠቀም ነው ይህም ምንድን ነው እኛ ላይታወቀን ይችላል ጌም የተጫወተን ሊሆን ይችላል የተለያየ ነገር በምናደርግበት ሰዓት ስልኩ በጣም ይሞቃል የዛን ሰዓት ባትሪያችን እድሜ እያጠረ ይሄዳል ፐርሰንት ትሮ ላያልቅብን ይችላል ነገር ግን እድሜ ነው እያሳጠረ የሚሄደው ስለዚህ ይህን ነገርም ማቆም አለብን ማለት ነው ሶስተኛው ደግሞ ስልካችንን ቻርጅ ሰክተን የተለያዩ ነገሮችን አለማድረግ ለምሳሌ ስልክ ደውለን አላማናገር ወይም ደግሞ ጌም አለመጫወት ብንችል ስልኩን ቻርጅ ላይ ትተን ልክ እስኪሞራ ድረስ ብንጠብቅ በጣም አሪፍ ነው በተለይ በተለይ ደግሞ ስልክ ባናናገር በጣም አሪፍ ነው ማለት ነው እናም ደግሞ ሌላኛው ስልካችን ላይ ለምሳሌ ዋይፋይ ብሉቱዝ ጂፒኤስ እና ዳታ የመሳሰሉትን በማንም በሳት ክፍት መቶ የለብንም ለምሳሌ አሁን እዚህ ጋር ለምሳሌ ጋር አሁን እንደምታዩት ዳታን በርተዋል ብሉቱዝን በርተዋል ሎኬሽንም በርቷል ዋይፋይም በርቷል ይህ እኔ አሁን የተጠቀምኩ አይደለም እነዚህ ነገሮች አራቱንም ነገር የተጠቀምኩ አይደለም ነገር ግን እነሱ በርተው ነው ያሉት ይህም የባትሪያችንን እድሜ ያሳጠርብና ምክንያቱም እኛ ከፍተን ትተናቸው ሊሆን ይችላል እነሱ ግን ባክግራውንድ ፕሮሰስ ያደርጋሉ ስለዚህ በማንጠቀምበት ሰዓት እነዚህን ነገሮች እየገባን ማጥፋት አለብን ማለት ነው ዳታ ማንጠቀም ከሆነ ዝም ብሎ በርቶ አይቀመጥ ስም እንደዛው እየገባን ማጥፋት አለብን ማለት ነው ዋይፋይም እንደዛው ልክ በተለይ ዋይፋይ ደግሞ በብዛት ፍሪ ኔትወርክ ስለሚፈልግ የዛን ሰዓት የባትሪያችንን በጣም ኮንሱም ያደርግብናል ስለዚህ ይሄንንም ነገር ማቆም አለብን ማለት ነው እና አምስተኛ ላይ ያስኩት ደግሞ ሁሌም ስልካችንን ቻርጅ ስነቅል ከ95 እስከ መቶ ፐርሰንት ባለው ቢሆን በጣም ተመራጭነት አለው ይህም ስልካችን መቶ ፐርሰንት ሆኖ ኦቨርቻርጅ እንዳያደርግ ይጠብቅንብናል እና ይህን ነገር በጣም መጠንቀቅ አለብን ምክንያቱም አንዳንድ ሁን አዳር የምንሰካበት ጊዜ አለ ይህም መቶፐርሰንት ፐርሰንት ሆኖ ኦቨርቻርጅ ሊያደረግ ይችላል ማይፈጥን ከሆነ ችግር የለውም አዳር የምንሰካ ችግር የለም ነገር ግን በጣም ፈጣን ሆኖ እኛ ግን ዝም ብለን አዳር ሰክተን የምናስቀምጥ ከሆነ መቶ ፐርሰንት ሆኖ ኦቨርቻርጅ ስለሚያደረግ ስልካችንን ከ 9 አምስት እስከ በመቶ ባለው ጋፕ ስልካችንን ከቻርጀር ላይ ብነቅል አሪፍ ነው እላለው ስድስተኛ ደግሞ ቻርጅ በሚሰጉበት ሰዓት ዋና የኤሌክትሪክ መስመር መጠቀም አለብን ማለትም አሁን ብዙቻችን ወጣ በምንልበት ሰዓት ፓወር ባንክ ልንጠቀም እንችላለን አሊያም ደግሞ አንዳንድ ስልኮች ዋይፋይ ቻርጀር አላቸው በዋይለስ ማለት ነው እነዛን መጠቀም የለብንም ምክንያቱም እነዛን ላጊዜው ቻርጅ ይላሉ ነገር ግን የባትሪያችን እድሜ ስለሚያሳጥሩ ዋይፋይ ቻርጀር ና ፓወር ባንክ መጠቀም ትስታል ጊዜ በምናገኝበት ሰዓት ትክክለኛ የኤሌክትሪክ መስመር ላይ በቻርጀር ብንሰካ ተመራጭነት አለው ማለት ነው ሰባተኛው ደግሞ ማንኛውም ተንቀሳቃሽ የሆነ ነገርን እስክሪን ላይ አለማስቀመጥ የተለያዩ ላይቭ ዌል ፔፐሮች አሉ ዊድጌትም አለ እነዛን አለመጠቀም ብንችል ብላክ ዌል ፔፐር አሁን ለምሳሌ እዚህ ጋር እንደምታዩት ብላክ የሆነ ነገር ነው ይህም ብዙም የስልኪን ባትሪ ኮንሲም አረግብኝ ማለት ነው ስለዚህ ላይቭ ዌል ፔፐር የተለያዩ አንዳንዴ የምንጠቀም ሰዎች አለ እንዲሁም ደግሞ ተንቀሳቃሽ የሆኑ ዊድጌቶችን እንጠቀማለን እነዛም የስልካችን ባትሪ ባክግራውንድ ፕሮሰስ እያደረገ ስለሆነ ኮንሱም ያደርጉብናል ማለት ነው ስምንተኛ ላይ የመጨረሻው ደግሞ የስልካችንን ብራይትነስ መቼም ቢሆን በጣም መቀነስ አለብን ምክንያቱም ብራይትነስ ለስልካችን ምክንያቱም ስክሪን በጣም ባትሪ ይባለብናል ብራይትነስ ከበዛ ደግሞ የስክሪናችን እይታ በጣም ጎላ ስለሚል ያ ነገር ደግሞ የስልካችንን ባትሪ እድሜ መቀነስ ዋነኛው ምክንያት ይሆናል ማለት ነው ስለዚህ ሁሌም ቢሆን ብራይትነስ መቀነስ አለብን አውቶ ብራይትነስ ምናደርግበት ሰዓት አለ አውቶ ብራይትነስ ግን ለስልካችን አይጠቅምም ምክንያቱም ለብራይትነሱ ሊጠቅም ይችላል እራሱ አጀስት እያደርገ ሊቆጣጠሩ ይችላል ነገር ግን አውቶ ስለሆነ እራሱ የስልካችንን ሲስተም ይቆጣጠረዋል ሲስተሙ ከተቆጣጠረ ደግሞ የስልካችን ባትሪ ቶሎ ቶሎ በግራንድ ፕሮሰስ እያደረገ ስለሆን ቶሎ ቶሎ ያልቅብናል ማለት ነው ስለዚህ አውቶ ብራይትነስ ማድረግን እኔ አልመክራችሁም ስለዚህ የራሳችሁ የገባችሁ ብራይትነስ ቀንሱ ማለት ነው እንደ ቦነስ አልትራ ሴቪንግ ሞድን መጠቀም ለስልካችን ባትሪ እድሜ በጣም ወሳኝነት አለው አልትራ ሲቪንግ ሞድ ማለት እዚህ ጋው ለምሳሌ አሁን ባደርገው ስክሪን ሪከርዱ ያቆማል ስለዚህ እኔ አላደርገውም ግን ስልካችን ማንኛውም ስልክ ላይ አልትራ ሴቪንግ ሞድ እዚጋ እንደምታዩት አለ እሱን ስልካችን በምንጠቅምበት ሰዓት ሳይሆን አንዳንዴ የተለያየ ቦታ በምንሄድበት ስልካችን ኪሳችሁን በምንከትበት ሰዓት አልትራ ሴቪንግ ሞድ ለማድረግ ለስልካችን ባትሪ በጣም ወሳኝነት ያለው ነገር ነው ስለዚህ እንደ ሞነስ ነገር አልትራ ሴቪንግ ሞድን መጠቀም ለስልካችን ባትሪ እድሜ መረዘም በጣም ወሳኝነት አለው ማለት ነው እሺ ለዛሬ ይዤላችሁ የቀረብኩት መረጃ ይሄን ይመስላል በጣም እንደምትወዱት ምንም አይነት ጥርጥር የለኝም ቪዲዮውን ላይክ አድርጎ ለጓደኞችም ሼር አድርጎ ማለት ነው እና እነዚህ ነገሮች በመጠቀም የስልካችንን ባትሪ እድሜ አራዝማችሁ ለረጅም ጊዜ መጠቀም ትችላላችሁ እና ይህን መረጃ ለጓደኞች በፍጹም ሼር ማድረግ እንዳይረሱ ማለት ነው እንዲሁም ደግሞ ለቻናላችንም አዲስ የሆናችሁ ቤተሰቦች ካላችሁ እንኳን ወደ ዩቲብ ቻናል የተሰራመጣችሁ ቻናላችንን ከጎን የምትጠ የምትተጭናችሁ ለምታደርጉ ማንኛውም ወደፊት የመለካችሁ ቪዲዎች አያመልጣችሁም በኖቲፊኬሽ መልክ ሊደርሳቸኋል ማለት ነው እንዲሁም ደግሞ ወደ ቻናላችን እንዲቀላቀል የምትፈልጉ ጓደንሻችሁን ብትጋብዙ በጣም አሪፍ ነው ስለዚህ ጓደንሻችሁን ጓብዟቸው ወደ ቻናላችን በጣም ጠቃሚ ቻናል ነው እና በሚቀጥለው አሪፍ ነገር ይችላችሁ ይቀርባለ በሚቀጥለው ቪዲዮ እስከ ድረስ ሰላም ፍቅር ጤና ደስታ ከሁላችሁም ጋር ይሁን አመሰግናለው ቻው ቻው Thank you.